ተናስተልን ክብሯን ቤተሰቦቻችን አዶን ኳርት ጀምሯል ኦቦሊስ አዶላ ነኝ በልደታ ክፍለ ከተማ ወረዳ 10 የባልቻ አካባቢ ፖሊስ ጣባ ነዋሪዎች ትቡ ፈንድቶ ከመጸዳጃ ቤት ፍሳሽ ጋር በመገናኘቱ ለበሽታ እየተጋለጠ ነው ለማነሳ ቤት ንበል ሲሉ አማረሩ በአፍሪካ መዲና ሽንት ቤት አስፋልት ላይ ማየት አሳፋሪ ነው የሚሉት አዶ ያነጋገራቸው ነዋሪዎቹ በተፈጠረው አስከፊ ሽታ ሳቢያ ለበሽታ እየተጋለጠ ነው ኑሯችንን ለመግፋት ተቸግረናል ባይናቸው ነዋሪዎቹ ትልልቅ ባለስልጣናት በሚያልፉበት ጎዳና ይህንን ችግር ማየት እንዴትስ ሊሳናቸው ቻለ የሚል ጠያቂ ያነሳሉ አስፋልቱ ከመሰራቱ በፊት ፈሳሽ ወደ መኖሪያ ቤት እንደሚገባ ቀድመን ብናሳውቅም መፍትሄ አልተሰጠውም ህብረተሰቡን ፊርማ አሰባስቦ በቅርብ ርቀት ላይ ለሚገኘው ወረዳ ቢያስገባም እስካሁን መፍትሄ አልተሰጠውም ሲሉ ወቅሰዋል በመኖሪያና በንግድ ቤቶች ውስጥ ዘልቆ ስለሚገባ ስራ መስራትም አልቻልንም ባዮች ናቸው ጤናችን እክል እየገጠመው ነው ደንበኛም ርቆናል በማለት ይከሳሉ ምን እንደምላ አላቀም በጣም ብዙ አመት አብሶ ክረምት ደግሞ በጣም ገነ ፍለወር ላይ ነው የሚወጣው እንደፎንቴ በጣም ነው የሚሸተው የሽንት ቤት ቆሻሻ ነው በዛ ላይ እንደምታየው ከሆነ አሰው የሚሻገረው በጣም መሃል ላይ መኪና አደጋ ነው የሚገርም እዚህ ጋር አንድ ሽንት ቤት እየፈነዳ እዚህ ጋር ይከረከማል አትክልት ማለት በቃ ሁለት የተለያየ ተገላበጠ ነገር እዚህ ጋር በጣም እንክብካቤ ታያለ ሳሪ ይከረከማል ናም ይደረጋል እዚህ ጋር ደግሞ ቆሻሻ ሽንት ቤት አጠገብ ብዙ እናቶች አሉ ትልቅ ሰው አለ አስፋልት ለመሻገር አዳጋች ነው እርጉሴቶች አሉ ምናምን በጣም የሚከብድ ነገር ነው ሽታው በዚህ ዘመን ላይ ሽንት ቤት አስፋልት ላይ ሲወጣ የአፍሪካ መዲና የምትባል ሜክሲኮ አጠገብ ምልላል እንደምላ ይገራ ይገባኛል በጣም አሳፋሪ ነገር ነው አረ ብዙ ሰዎች ሄደዋል እዛ አካባቢ ሱቅ ባለቤቶች አሉ እኛ ነዋሪዎች ጠይቀናል አብረን ሄደናል ግን መፍትሄ የለውም ነው የሚሉ እንግዲህ ባለቻ ሆስፒታል ፖሊስ ሆስፒታልም እዚህ ጋር ነው ሌላውን ተሆነ ፖሊስ ስቴሽንም እዚህ ጋር አለ ግን የውላ ጤና ተቋም እንኳን ይያለ እንደዚህ ምሸት ነገር እንዲየፈሰሰ ዝም ባሉ ግራን ይገባኝ ደሞ ትልቅ ባለስልጣኖች ሰሞኑን በዚህ በኩል ያልፋሉ የተሰራ ቤት አለ እነሱ እንኳን አይውት አላሩን ነው ከማሳወቀ ተጨማሪ ደሞ ወረዳው ራሱ እዚህ ነው ጽፈት ቤት ያለው መግቢያ መውጫቸው መንገዳቸው ይሄ ነው ያቁታል ያዩታል ነገርም ያስፈልጋቸው የብረሰቡ ችግር ማንንም ባይናገር እንዲው በሚመሩት ወረዳ ላይ እየታያለ ሁኔታ ስለሆነ መፍትሄ እንደሚፈልግ ማንንም ያቃል ስለዚህ በማመልከቻም ተፈራርሞ አካባቢ ማህበረሰብ እንዳለ ገብ ያርጋሉ ተወራዳው እስካሁን ምንም የተሰጠ መፍትሄ የለም ስለዚህ አሁን ይሄ ፍሳሽ ወደ መኖሪያ ቤት ዘነበ ቁጥር ወደ መኖሪያ ይገባል እዚህ ንግድ ቤቶች አሉ እዛም ይገባል ስራ መስራት አልተቻለም ከጤናም አንጻር ደግሞ ህብረተሰቡን ጤና ከመወከ አንጻር በጣም ችግር እያመጣ ያለ ሁኔታ ነው ያለውና በጣም ተቸግረናል እኔ አሁን እዚህ ነው የምሰራው እዚህም ነው የምኖረው መኖሪያም ስራ ቦታዬም ይሄ ነው ግብር ከፋይ ነጋዴዎች ነን በምንሰራበት በራችን ላይ እንደዚህ የመጸዳጃ ቤት ፍሳሽ ያለፈ ነው እንዴት ነው ተጠቃሚኛ ቤት ገብቶ ሊጠቀም ይችላል ስለዚህ አቤት ብለናል ላመልክተናል ግን የሚሰማን ሰው አላገኘንም እስካሁን እንዴ ስራ አይደለም አሁን እኛ ጋር ምክንያቱም በጣም ሽታለው በእግርም ወደዚህ መጣል በየሰዓቱ እናጥባለን በረንዳውም መንገዱም እናጸዳለን ግን ያው ተገልብጦ አሁን ወደዚህ ነው የሚመጣው ስለዚህ እኛ መፍትሄ እንፈልጋለን እኛ ምናልባት ወረዳው አያቅም አንልም ያቃል ሌላ ቀርቶ ውሃ ነፍሰሽ ከተማውም ያቃል አይቶታል አቅማችን በላይ ነው ብለው ነው ሄዱት እንደውም ወረዳው እንዲሁም የአካባቢው ሀና ፍሳሽ ችግሩ እንዳለ ቢያውቁም ከአቅማችን በላይ ነው በሚል እስካሁን መፍትሄ አልሰጡንም ሲሉ አጽንኦት ሰጥተውበታል የወረዳው የክፍለ ከተማው ብሎም የከተማው ከፍተኛ አመራሮች ችግሩን በደንብ ያውቁታል ነገር ግን አንዳች መፍትሄ የሚሰጠን አልተገኘም ባለቤቱ ማን እንደሆነ ማወቅ ተስኖናል ብለዋል የአስም በሽታ ያለባቸው ሰዎች ላይ ጫናው የከፋ ስለመሆኑም ይናገራሉ እናትና አባቴ አካል ጉዳተኞች ናቸው ከቤት መውጣት አልቻሉም የምትለው ወጣት መፍትሄ ስጠን ስትልም ትጠይቃለች በምንሰራው ስራ ላይ ማሉታዊ ጫና ፈጥሮብናል ደንበኞችም ሽታውን በመፍራት እንደቀደመው ጊዜ ለአገልግሎት አይመጡም ይላሉ በተለያየ የስራ ዘርፍ ተሰማርተው የሚገኙ ነጋዴዎችም መሄጃው ጠፍቶናል ለሚመለከተው አካል ሐሳባችን ቢደርስ በሚል ተማጽነዋል ያው እንግዲህ እንደምታየው እናትና አባቴ አካል ጉዳተኞች ናቸው እና በዚህ ምክንያት ይሄ ስላለ መግባትም መውጣትም አይችሉም እና ቤት ናቸው የሚቆዩት ማለት ነው ስለዚህ ይሄ ቢስተካከልልን እላለሁ ያው ሲገቡም ሲወጡም ጫማቸው እንት ስላለ መግባትም መውጣትም አይችሉም በጣም ነው የሚሸተው እና በጣም ነው የሚያማቸው ያማቸዋል እሺ ስለሚሸታቸው ማለት ነው ስሰራው ስለሚሸት በቃ አይጠጉም ወደኛ አይመጡም እንዴት ይበላሉ ምን ሰራንም ስራም አይበሉም ስለሚሸታቸው መብላትም አይችሉም እኔ አሁን አፍንጫይ ምን እንደምሸትም አላውቅም ድፍን ብሎ ማለት ነው በጣም በሽተኛ ነኝ እና በስራው ምክንያት ደግሞ በጣም ተቸግረን ነው ያለው እዚህ ፌደራል ሆስፒታል የሚመጡ ልጆች አሉ ታካሚዎች አሉ ተመተው ያሉ ልጆች በፊት እየመጡ ይስተካከሉ ነበር ስራም በዚህ ምክንያት ተበላሸ ስራ ራሱ ምንም የለም
በጀመሪያ ግን ጤናችን ላይ በጣም አስቸጋሪ ሆነ ነገር ደርሶብናል። እኛ የሚያይን ሰውም ጠፋ። ሰዎቹ ይመጣሉ ላሰራለን ይላሉ። ከሁለት ወር በላይ እኮ ሊሆን ነው አሁን። ሁለት ወር ሰው በዚህ ያልፍም። እዚህ በመከራ ስራ ነው ብለን እንወጣለን። ምንድንኖርበት ነገር የለንም። ስንመጣ ግን በሽታ ይዘን ነው የምንሄደው። እንዲህይን ሰው ጠፋ። በቃ እስኪ መንግስት ምን እንደምለን መስማት ነው የምንፈልገው። ይህ ነገር ደንበኛማ የለም፣ ስራ የለም። ይሄው ልጆች እስኪ ይሄው እስኪ ይሄው ካሜራ ወደ ሰራተኞች ቆመዋል እኮ። ስራ ምን ምን አለ እንዳ ስራ የለም እኮ። ምን ስራ አለ? እንዴት ይሰራል? መጥቶ ሰው እንዴት ቁጭ ብሎ ይሰራል እዚህ ውስጥ? ይሄው ሰራተኛ ቆመ የለም እንዴ? መቅረጽ ይቻላል እኮ። ይሄ ውሸት አይደለም፣ በወሬ አይደለም። ይሄው ቆሞ ነው ያለ እኮ ስራ ፈቶ። አዎ ስራ የለም። እኛ እኮ ወዴት ወዴት እንሂድ ነው አሁን? ወዴት መሄጃውን የሚጠቁመን ሰው አጣን። ወዴት እንሂድ? መሄጃው ወዴት ነው? የሚመለከተው አካልስ ማን ነው? በቃ ይህን ነው የምንፈልገው። የባልቻ አካባቢ ፖሊስ ጣቢያ የፖሊስ ባልደረቦችም የችግሩ ገፈት ቀማሽ መሆናቸውን አብራርተዋል። ዝናቡን ባማከለ የሚያሳየው የጎርፍ ፍንዳታ በልደታ ክፍለ ከተማ ፖሊስ መምሪያ በባልቻ ፖሊስ ጣቢያ አካባቢ የተከሰተው የጎርፍ ፍንዳታ እጅግ በጣም የሚያሳዝን ነው። ለታይነስ በሽታም እንደሚያጋልጠን እርግጠኛ ነኝ። ይሄ ውሃና ፈሳሽ ባለስልጣን አውቆት እንዲሰራ ወይም ደግሞ ተሎ ታሳቢነት ተደርጎ በቃ በግንባታ መልኩ ተሰርቶ ተሎ ሀሳብ እንዲሰጠን ወደ ወሬ ሳይሆን ወደ መብት ወይም ደግሞ ወደ ተግባር ተደራድሮ ተሎ ተሰርቶ በአፋጣኝ ታይቶ በቂ ምላሽ እንዲሰጠን ስል እፈልጋለሁ። ያው እስካሁን ድረስ ያው ጠይቀናል፣ ልሰራም ብለው ነበር። ያው የተሰራበት ደግሞ አጋጣሚ የተወሰነ ነው እንጂ በአግባቡ እየተሰራ አይደለም። ትንሽ ሰራም ብለው ነበር መጥተው አልተሰራም። እኛ ባልነው ልክ አይደለም የተሰራው። ተሰራም ብለው ሄደው ነበር፣ አሁንም ድጋሜ ፈነዳ። ስለዚህ ጠለቅ ብሎ ታይቶ ዘለቅ ብሎ ታይቶ በአግባቡ መሰራት መቻል ይኖርበታል ማለት ነው። አሁንም ቢሆን ተሎ አፋጣኝ የሆነ ምላሽ ተሎ ታይቶ በቂ መልስ እንዲሰጥ በዚች ሳምንት ውስጥ ተሰርቶ ቀጥታ በአግባቡ ይሄ ፍንዳታው የሚያቆምበት ነገር ተሎ ተሰርቶ መጠናቀቅ መቻል አለበት ነው ምለው ነው። በራስ አዱ ይመለከታቸዋል ያለውን የወረዳውንና የክፍለ ከተማውን የዘርፉ ክፍሎች ቢያናግርም ጉዳዩ እኛን አይመለከተንም ከማለት ውጪ ይህ ነው የሚባል ምላሽ አላገኘም። ይህ በእንዲህ እንዳለ በውሃና ፍሳሽ የሳይቱ የቴክኒክና የስርጭት ክፍል ባልደረባ ኤርሚያስ ብራኑ ችግሩን እንረዳዋለን፣ በዚህ ጊዜ ማለት ባይቻልም ስራዎችን እየሰራን ነው፣ በቅርቡ መፍትሄ ያገኛል ብለዋል። ቅሬታውም በተደጋጋሚ ሰምተናል፣ ችግሩም ለፍሳሽ ክፍል ተነግሯል፣ መስመሩም ተዘርግቷል፣ ማገናኘትን ይቀረን ብለዋል። ፍሳሹ ኃይል ያለው በመሆኑ ለማገናኘት አዳጋች ሆኖብናል ሲሉም ለአሃዱ ተናግረዋል። ለዘንድሮ የመኸር ወቅት የሚያስፈልገውን የአፈር ማዳበሪያ ግብዓት በበቂ መጠን እንዲያቀርብ የተደረገ መሆኑን የግብርና ሚኒስቴር አስታወቀ። ሚኒስትሩ የግብዓት አቅርቦትና ስርጭትን በተመለከተ ከባለድርሻ አካላት ጋር በባህር ዳር ከተማ ምክክር አካሂዷል። ቀደም ሲል ከዓለም አቀፍ ወቅታዊ ሁኔታ ጋር በተያያዘ ለምርት ዘመኑ የአፈር ማዳበሪያ ለማቅረብ አስቸጋሪ ሁኔታ አጋጥሞት እንደነበረና በዚህም ውስጥ ማዳበሪያ እንኳን ማቅረብ አይቻልም የሚል ስጋት እንደነበረ ገልጿል። ይሁን እንጂ መንግስት ባደረገው ጥረት የገጠሙ ችግሮችን በመቋቋም 60 ቢሊዮን ብር ወጪ በማድረግ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ግዥ መፈጸሙን ገልጿል። ዘንድሮ በግዥ የገባውና ቀድሞ ከነበረው 2.3 ሚሊዮን ኩንታል በመጨመር ለምርት ዘመኑ 15.1 ሚሊዮን ኩንታል ማዳበሪያ እየቀረበ መሆኑን ተናግረዋል። እስካሁን ከ4.3 ሚሊዮን ኩንታል በላይ ማዳበሪያ ለአርሶ አደሩ እንዲደርስ መደረጉንም ዳይሬክተሩ አስታውቋል። መንግስት የአርሶ አደሩን የመክፈል አቅም በማገናዘብ ለመጀመሪያ ጊዜ 15 ቢሊዮን ብር ወይም የዋጋውን 25 በመ ድጎማ ማድረጉን ዳይሬክተሩ አስታውቀዋል። አጠቃላይ ዘንድሮ ከገዛ ነው የአፈር ማዳበሪያ ውስጥ ወደ 60 ቢሊዮን ብር የኢትዮጵያ ብር ጠይቆናል። ከዚህ ውስጥ 25% ወይም ደግሞ ወደ 15 ቢሊዮን ብር መንግስት ሰብስዳይዝ አድርጓል፣ ድጎማ አድርጓል። ስለዚህ ይሄ ኦልሞስት ወደ 1100 ብር ከዛ በላይ ያክል በኩንታል ይቀንሳል ማለት ነው። ስለዚህ ይሄ በአርሶ አደሮቻችን ዘንድ ከፍተኛ የሆነ ትልቅ ዜና ነው። በግብርናው መዋቅርም ላለን አመራሮችም በአጠቃላይ ባለሙያውም በተለይ የግብርና ዘርፉ እንዲነቃቃ የተያዘውን የምርታማነት ግብ ስኬት አጭም እንድናደርግ በመንግስት ደረጃ የተደረገው ሰብሲዲ በጣም የሚያበረታታ ነው። ከዚህ በኋላ የሚፈጸመው የማዳበሪያ ሽያጭ የዋጋ ማስተካከያውን ታሳቢ ባደረገ መንገድ እንደሚሆን ዳይሬክተሩ ተናግረዋል። ምርታማነትን ለማሳደግ ሁሉንም ግብዓት በተሟላ መንገድ መጠቀም እንደሚገባ የገለጹት ዳይሬክተሩ ዘንድሮ በአፈር ማዳበሪያ አቅርቦት ችግር ምክንያት የሚመጣ የምርት መቀነስ አይኖርም ነው ያሉት። ዘንድሮ በአፈር ማዳበሪያ አቅርቦት ምክንያት በአቅርቦት ችግር የሚመጣ የምርታማነት መቀነስ አይኖርም። ያ ማለት አርሶ አደሮቻችን በተፈለገው ጊዜ የሚፈልጉትን መጠንና አይነት የአፈር ማዳበሪያ እያገኙ ነው ያሉ። ያ ማለት ምንድነው?
በእያንዳንዱ አካባቢ በሚዘራው ሰብል ቀደም ተከተል መውሰድ እንዳለበት ለዛ የሚሆን ደግሞ ቀድመን የማዘጋጀት ለዛ ደግሞ አርሶ አደሮቻችን የግብርና ባለሙያዎቻችን በጋራ ሆነው ማን ቀድሞ ይዘራን ምን ያክል ይወስዳል የሚለውን እየገመገሙ እንዲመሩ ጥብቅ አቅጣጫ ተሰጥቶ እንደ ሚኒስትሪ ይሄ በጥብቅ ዲሲፕሊን እስከታች ከላይ እስከታች ይሄ ከግብርና ሚኒስቴር እስከ ቀበሌ ድረስ ያለው መዋቅር ተቀናጅቶና ተናቦ እየሰራ ነው ያለው። ስለዚህ ያቀርቦቱ ሁኔታ ምንም ችግር የለውም። ባለፉት ወራት ከውጭ የተገዛው ማዳበሪያ ችግሮችን ተቋቁሞ በማጓጓዝ በሁሉም ክልሎች እንዲደርስ እየተደረገ ነው ያሉት ደግሞ የኢትዮጵያ ባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት ምክትል ስራ አስፈጻሚ አቶ ሲራጅ አብደላሂ ናቸው። የማዳበሪያ ማጓጓዝ ስራው ካለፈው አመት በአንድ ወር ዘግይቶ መጀመሩን ጠቁሞ በቀን እስከ 230 ተሽከርካሪዎችን በመመደብ የማጓጓዝ ስራ እየተከናወነ መሆኑን ጠቁመዋል። አንድ ወር ዘግይቷል። ባለፈው አመት ጃንዋሪ 1 እንደ አውሮፓ አቆጣጠር የመጀመሪያው መርከብ ጅቡቲ ደርሳ ወደ ሀገር ውስጥ ማጓጓዝ ጀምረን ነበር። ዘንድሮ ግን የመጀመሪያው መርከብ ጅቡቲ ደረሰችው ጃንዋሪ 31 ነው። ሶ ፌብሩዋሪ 1 ነው በፈረንጆች አቆጣጠር ማጓጓዝ ጀምረናል። በ30 ቀን ወደ ኋላ ዝግቷል። ነገር ግን ከዛ በኋላ ያለው ጊዜ በአግባቡ በመጠቀም እስካሁን ድረስ በተቻለ መጠን ለሁሉም ክልሎች የዝናብ ጊዜው ሳይልፍ ለአርሶ አደሩ በጊዜ ማቅረብ ተችሏል። ሰኔ 30 እንደ ፈረንጆች አቆጣጠር ቀኑ ስለሆነ ነው ሰኔ 30 በድረስ ለመጨረስ እንሞክራለን። አንደኛው መርከብ ግን 50 ሺህ ቶን ወይንም 500 ሺህ ኩንታል የምትይዘው መርከብ ሐምሌ ውስጥ ነው የምትገባው። እሷ ያው ወደ መጨረሻ አካባቢ ዩሪያ ነው በነገራችን ላይ። የኤንፒኤስ በተመለከተ ሙሉ በሙሉ አጓጉዘናል ጨርሰናል። ኤንፒኤስ ምንም መርከቦቹም ጅቡቲ ደርሰው ጭነቱም ወደ አገር ውስጥ አጓጉዘናል ሙሉ በሙሉ። ዩሪያ ነው ግዢው የዘገየው። እሱን እስከ ሰኔ 30 በፈረንጆች አቆጣጠር ለመጨረስ እንሞክራለን። የአማራ ክልል ግብርና ቢሮ የግብርና ግብአትና ገጠር ፋይናንስ ዳይሬክተር ወይዘሮ ሙሽራ ሲሳይ በበኩላቸው የአፈር ማዳበሪያ ባለፉት ጊዜያት ሲቀርብ ከነበረው ጊዜያት መዘግየቱን አንስተዋል። በክልሉ ከ8.2 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለማቅረብ ታቅዶ እስካሁን 3.1 ሚሊዮን ኩንታል ወደ ክልሉ መግባቱን ገልጸው 1.8 ሚሊዮን ኩንታል ለአርሶ አደሩ መድረሱን ተናግረዋል። በመንገድ ላይ የተጫነውና ለጭነት የተዘጋጁትን ሳይጨምር ወደ ክልላችን እስከ ትናንትና ድረስ የቀረበው ወደ 3.1 ሚሊዮን ኩንታል ነው። ይህንን በማቅረብ በማሰራጨት ረገድ እንደ ክልል ስናየው እጥረቱ ውስጥ ሆነን እንኳን በሁሉንም ለአርሶ አደሩ ተደራሽ ከማድረግ አንጻር ክፍተቶች ይታያሉ። በተለይ በዞኖች አካባቢ ምክንያቱም አሁን የተሰራጨውን ስንመለከተው ከቀረበው አንጻር 1.8 ሚሊዮን ነው የተሰራጨው። ይሄ ኦልሞስት ስናየው ወደ 60% እንዲህ አካባቢ ነው። አሁን አርሶ አደሩ ደግሞ የዘር ወቅት ነው መዝራት የሚገባው ሰዓት ነው ያለው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከጣሊያኑ የውጭ ጉዳይ ሚኒስትር ጋር በሁለትዮሽና ዓለም አቀፍ ጉዳዮች ዙሪያ ተወያዩ። አቶ ደመቀ በዚህ ወቅት ከጣሊያኑ የውጭ ጉዳይ ሚኒስትር ጋር በሁለትዮሽ ግንኙነትና በቀጠናዊ ጉዳዮችና በዓለም አቀፍ ጉዳዮች ላይ ምክክር ማካሄዳቸውን ገልጸዋል። የሁለቱ ሀገራት ግንኙነት ረጅም ጊዜ ያስቆጠረ መሆኑን ጠቅሰው የጣሊያን መንግስት በኢትዮጵያ የነበረው ወቅታዊ ሁኔታ ላይ ሚዛናዊነት በማሳየቱ ምስጋና አቅርበዋል። የሁለቱን ሀገራት የጋራ ጥቅም በሚያረጋግጥ መልኩ ፍሬያማ ውይይት ማድረጋቸውንም ደመቀ መኮንን ጠቁመዋል። የጣሊያኑ የውጭ ጉዳይ ሚኒስትር ለሁለት ቀናት በኢትዮጵያ የሚያደርጉትን ጉብኝት ካጠናቀቁ በኋላ ወደ ኬንያ እንደሚያቀኑ የጣሊያን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትሩ ጉብኝት ጣሊያን ከአፍሪካ ሀገራት ጋር ያላትን ትብብር ማጠናከር ዓላማ ያደረገ መሆኑን ይዘ ዘግቧል። ኃላፊነት የጎደለው የበጀት አጠቃቀም በአገሪቱ የተስተዋለ ለሚገኘው የዋጋ ግሽበት የራሱን አስተዋጽኦ አድርጓል ተባለ። ከቅርብ ጊዜያት ወዲህ በአገሪቱ እየተስተዋለ የመጣው የዋጋ ግሽበት እንዲባባስ እያደረጉ ከሚገኙ ጉዳዮች መካከል አንደኛውና ዋነኛው በተለይም የመንግስት ተቋማት ኃላፊነት የጎደለው የበጀት አጠቃቀም ስለመሆኑ ይነገራል። በዚህ ዙሪያ ከአህዱ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ጥላሁን ግርማ ጉዳዩ ለአመታት በአገሪቱ ስር የሰደደ መሆኑን ጠቅሰው የዚህም ዋነኛ መነሻ ምክንያት በጥናት ላይ ተመሰረተ ተፈጻሚ የማይሆን የተጋነነ በጀት ከመጠየቅ የሚመነጭ ስለመሆኑ ይናገራሉ። ባለሙያ ያይዘውም አብዛኛዎቹም ለነዚህ ተቋማት የሚለቀቁ በጀቶች ስለጠየቁበት አላማ እንደማይውሉ ገልጸው በአመቱ መጨረሻ ተመላሽ እንዳይሆኑ በሚል ብቻ ላልተገቡ አላማዎች እንዲባክኑ ይደረጋሉ ይላሉ። ይህም መሆኑ ከቅርብ ጊዜያት ወዲህ በሀገሪቱ የተስተዋለ የመጣውን የዋጋ ግሽበት እንዲባባስ የራሱን ከፍተኛ አስተዋጽኦ እያደረገ ስለመሆኑም በመጥቀስ የተቋማቱን የበጀት አጠቃቀም አስመልክቶ በመንግስት በኩል የሚደረገው ክትትልና ቁጥጥር እጅግ አናሳ ነው። ይህም ችግሩን እንዲባባስ አድርጎታል የሚሉት ባለሙያው መንግስት ለጉዳዩ ትኩረት ሰጥቶ የተቋማቱን የበጀት አጠቃቀም በየጊዜው ሊከታተል ይገባል ይላሉ። ተቋማቱም ቢሆኑ በጀቶችን ሲጠይቁ ጥናት ላይ ተመስርተው ሊሆን ይገባል ባይ ናቸው።
የኦሮሚያ ብሔራዊ ክልላዊ መንግስት ለ3673 የህግ ታራሚዎች ይቅርታ አደረገ። የክልሉ መንግስት ጉዳዩን አስመልክቶ ባወጣው መግለጫ ለህግ ታራሚዎቹ ይቅርታ የተደረገው በ1994 ዓ.ም ተሻሽሎ የወጣው የኦሮሚያ ብሔራዊ ክልላዊ የህግ መንግስት መሰረት ለክልሉ መንግስት ርዕሰ መስተዳደር በተሰጠው ስልጣን መሰረት ነው። በዚህ መሰረትም 3419 ወንድና 254 ሴት በድምሩ 3673 የህግ ታራሚዎች ከማረሚያ ቤት እንዲለቀቁ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ መወሰናቸው ተገልጿል። በይቅርታ ከማረሚያ ቤት እንዲለቀቁ የተወሰነላቸው የህግ ታራሚዎች በእድሜ ልክ ጽኑ እስራት እንዲቀጡ ከተፈረደላቸው መካከል 12 ዓመትና ከዚያ በላይ ፍርድ ያጠናቀቁ፣ ከሶስት ወር ቀላል ፍርድ እስከ 25 ዓመት ጽኑ እስራት ከተፈረደባቸው ውስጥ አንድ ሶስተኛውንና ከዚያም በላይ የፈጸሙትን ያካትታል። በፌዴሪ ህገ መንግስት መሰረት የሞት ቅጣት ፍርድ የተፈረደባቸው በጥልፊያ፣ ባስገድዶ መድፈር፣ በዝርፊያና ስርቆት ወንጀል የተፈረደባቸው ይቅርታውን የማይመለከታቸው እንደሆነም መግለጫው አስቀምጧል። ይቅርታ የተደረገላቸው የህግ ታራሚዎች በማንኛውም ወንጀል ተመልሰው ተሳትፈው ከተገኙ የተሰጠው ይቅርታ ያለምንም ቅድመ ሁኔታ የሚነሳና በህግ ተጠያቂነት የሚያስከትል መሆኑንም አስገንዝቧል። በታንዛኒያ የሚገኙ የማሳይ ጎሳ አባላት ከሚኖሩበት ስፍራ ለቀቁ በመባላቸው ምክንያት ከፖሊስ ጋር ውጥረት ውስጥ መግባታቸው ተነገረ። የጎሳ አባላቱ ለሺ አመታት ከኖሩበት አካባቢ ለቀቁ የተባሉት ለተባበሩት አረብ ኤምሬቶች የነገስታት ቤተሰብ አገልግሎት እንዲሰጥ ለታሰበለት እቅድ ነው ተብሏል። ስፍራውን ለቀቁ አንለቅም በሚል ግብግብም ከፖሊሶች ዘንድ አስለቃሽ ጭስና ጥይቶች የተተኮሱ ሲሆን እስካሁን ግን የከፋ ጉዳት ስለደረሰበት ሰው ይሁን ህይወት ስላለፈ ሰው የወጣ መረጃ የለም። ለአረቦቹ ነገስታት ቤተሰቦች አገልግሎት እንዲሰጥ ነው 15000 ካሬ የሚጠጋ መሬት የማሳይ ጎሳ አባላቱ የሚነሱበት ስፍራ። የሀገሪቱ መንግስት ከዚህ ቀደም ጥብቅ ስፍራ የሆነውን ሎሊንዶ የተሰኘውን ስፍራን ይሸጠው። አካባቢው ለተባበሩት አረብ ኤሚሬቶች የነገስታት ቤተሰብ የአደን አገልግሎት ይሰጣል ነው የተባለው። ክስተቱ ታንዛኒያ በ2018 የፈረመችውን የምስራቅ አፍሪካ የፍትህ ስምምነትን ያፈረሰች ሀገር ያደርጋታል። ስምምነቱ የማሳይ ጎሳዎች በአካባቢያቸው ያለምንም ጣልቃ ገብነት መኖራቸውን የሚጠብቅ ነበር። እንግሊዞች በ1959 በማሳይ ጎሳዎች ላይ ከፈጸሙት ጋር የሚነጻጸር ነው እየተባለም ይገኛል። የዛሬው ክስተት ይላሉ ጉዳዩን የሚቃወሙ ቀስቃሾች፣ ታሪክ ራሱን እየደገመ ነው ሲሉም ኮንነውታል። አምነስቲ ኢንተርናሽናል የራሽያ ኃይሎች ካርኪቭ በተባለች ከተማ ቆይተው የሚፈነዱ የቦምብ አይነቶችን መጠቀማቸውን አስታወቀ። በከተማዋ 5 የመኖሪያ አካባቢዎች ተተኩሰው በመበታተን ከቆይታ በኋላ የሚፈነዱ ናቸው የተባሉ የቦምብ አይነቶችን ነው ተጠቀመች ሲል የወቀሰው። የመሳሪያዎቹ አይነቶች አምነስቲ ጦር ባለሙያዎችን አሳይቶ ጉዳታቸው የከፋ መሆኑን ማረጋገጡን ገልጿል። ቦምቦቹን የከፋ የሚያደርጋቸው ፈንድተው ከተበታተኑ በኋላ ንጹሃንን አደጋ ላይ ይጥላል ሉን የተባለው። የሚበታተኑት የቦምቡ አካላትም የማይጸዱ ከሆነ ለረጅም አመታት የመቆየት አቅም አላቸው ተብሏል። ይህንን መሰል ቦምብ ሩሲያና ዩክሬንን ጨምሮ 120 በላይ ሀገራት ላለመጠቀም የተስማሙ ቢሆንም ቃላቸውን ሳይጠብቁ ቀርተዋል። አምነስቲ ኢንተርናሽናልና ካርኪቭ ከተማ ያሉ ዶክተሮች እንደሚሉት ደግሞ እስካሁን በዚህ አይነት ቦምብ 62 ንጹሃን ህይወታቸውን አጥተዋል። 196 ሰዎች መቁሰላቸውን አሳውቀዋል። በሁለት ሳምንታት ብቻም 41 የአየር ጥቃቶች በአካባቢው ተፈጽመዋል። የሰብአዊ መብት ተከራካሪዎች መሰል መሳሪያዎች ንጹሃንን ለማጥቃት ሆነ ብለው በሩሲያ መንግስት ጥቅም ላይ የዋሉ ናቸው ብለዋል። ሩሲያ ወንጀላውን ተከትላ ንጹሃን ባሉበት አካባቢ አለመጠቀሟንና ወታደራዊ ስፍራዎች ላይ ብቻ እንደተጠቀመች መግለጿ ይታወሳል። 110 ቀናትን ያስቆጠረው የሁለት ሀገራት ጦርነት ከቀዝቀዝ ያለም ጦርነት በኋላ ወደ ኒውክሌር ስጋ ተሸጋግሯል የሚሉ ተንታኞች ወደፊት መምጣት ከጀመሩ ሰንበት በት ብለዋል። ፕሬዚዳንት ባይደን የመሳሪያ ቁጥጥር ስምምነቱ በፍጥነት ወደ ስራ እንዲገባ መጠየቃቸው ተሰማ። ፕሬዚዳንቱ ይህንን ያሉት የሀገሪቱ ምክር ቤት ሴናተሮች በቀረበው የጦር መሳሪያ ቁጥጥር ማዕቀፍ ላይ ከስምምነት መድረሳቸውን በማስታወስ ነው። ይህንን ተከትሎም ፕሬዚዳንት ባይደን ህግ አውጪዎች የመሳሪያ ቁጥጥር ማሻሻያው ሳይውል ሳያድር ወደ ነጩ ቤተ መንግስት እንዲልኩ ማዘዛቸውም ተሰምቷል። ዩናይትድ ስቴትስ የተወካዮች ምክር ቤት ባለፈው ሳምንት የመሳሪያ ቁጥጥር ረቂቅ ደንብን በአብላጫ ድምፅ ማጽደቁ የሚታወስ ነው። ይህ ወደ ስራ እንዲገባ የጠየቀው ረቂቅ ደንብ የሀገሪቱ ዜጎች መሳሪያ መግዛት የሚችሉበትን እድሜ ከ18 ወደ 21 ከፍ እንዲል የሚያስገድድ መሆኑም ተሰምቷል።
የህግ በስራ ላይ ከዋለ ወዲህ መሳሪያ እንዲገዛ እድሜው የሚፈቀድለት ማንኛውም ሰው ከ15 ተተኳሽ ጥይት በላይ መግዛት እንዳይችል የሚያግድ ረቂቅ ደንብ እንደሆነም ተገልጿል። እሁድለት በ10ሺዎች የሚቆጠሩ የሀገሪቱ ዜጎች ከቅርብ ጊዜያት ወዲህ በሀገሪቱ የተሰሙ ያሉ የጅምላ ግድያዎች መንስኤያቸው የመሳሪያ ቁጥጥር መዳከም የወለደ መሆኑን በማንሳት ህጉ እንዲሻሻል መጠየቃቸው ተዘግቧል። ክብሯን ቤተሰቦቻችን አዶን ጋር ተናቋል። ጤና ይስጥልኝ።